ሰላም እንዴት ናችሁ የዩቲዩብ ቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ማለት ነው እንኳን ለዚህ ቀን በሰላም አደረሳችሁ ላለሁኝ ቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረጋችሁ እንዳትረሱ የምትመለከቱት የከማል ሞባይል የዩቲዩብ ቻናል ሲሆን ቻናሌ ላይ የዩቲዩብ ቱቶሪያሎችን እንዲሁም የሞባይል ጥገና ሃርድዌር እና ሶፍትዌር በስፋት ይገኝበታል ማለት ነው እንደተለመደው ሁላችሁ ቪዲዮን ላይክ ያደርጋችሁ ተጀምሩታላችሁ ማለት ነው እንዲሁም ለተመቻችሁ ሰው ቪዲዮን አይታችሁ ስትወዱት ሼር ማድረጋችሁን እንዳትረሱ እንደምትመለከቱት ቻናሉ ላይ የተለያዩ የሞባይል እና የዩቲዩብ ቱቶሪያል ብቻ ነው እዚህ ለሚገኘው ማለት ነው ስለ ሞባይል በስፋት ተወርቷል ስለ ዩቲዩብም እንደዚሁ ከብታችሁ በደንብ ዩት አስተያየታችሁን ስጡ የሞባይል ጥገና ዝንባል ያላችሁ ልጆች ካላችሁ አናግሩኝ በደንብ እንማማራለን ማለት ነው ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚገርምና አሪፍ ሲሆን አብዛኛው ዩቲዩበሮች የሚጠቀሙትና በደንብ ሁላችንም በደንብ እናቀውና ለነጠቀመው የሚገባ አንድ ሶፍትዌር አግኝቻለሁ ማለት ነው ሶፍትዌር ብቻ አይደለም ዌብሳይት ነው ዌብሳይት ብቻ አይደለም በአፕሊኬሽንም አለው ለሞባይል የሚሆን ሳይዝ ማለት ነው በጣም በቀላሉ በሁላችንም እጅ ይዘ ነው የዩቲዩብን አብዛኛውን ስራዎችን ይሰራልናል ማለት ነው አብዛኛውን ስራ ይሰራልናል ለምሳሌ ያክል ተምብኔል ኢንትሮ አውትሮ የሚሰሩ ነገሮችን እንዳለ አርት ባክግራውንድ ሁሉንም ነገር ሰብስክራይብ በተን አብዛኛው እነዚህ ነገር ፊክተሮች ሾርት ቪዲዮዎች መስራት ብንፈልግ ይሄንን ነገር በጠቅላላ ይዞ አንድ ያለ ሶፍትዌር አለ እሱኛውን እስቲ አብሬ ሰርች ያረኩን ከጎግል አሳያችሁ አላጠቃቀሙን እና ያለን በጣም በቀላሉ ማለት ነው እስቲ ለእናንተ ሰርች አድርጌ ላሳያችሁ canva.com ስትሉ እዚህ ጋር ያመጣላችኋል እንደምታዩት canva ይሄንን ይመስላል ማለት ነው canva.com ይሄንን ይመስላል canva ለየት የሚያደርገው ነገር በጣም ብዙ አይነት ነገር ነው የሚሰራው በጣም ብዙ አይነት ስለ ዩቲዩብ ብቻ አይደለም የሚሰራው እዚህ ላይ ስለ ዩቲዩብ አይደለም Facebook Instagram እንዳለ ሶሻል ሚዲያዎችን እንዳለ በተከራላይ ሰራጫው እዚህ ጋር እንደምትመለከቱት ሶሻል ሚዲያዎችን እዚህ ጋር በተነኩለት ማለት ነው ስለ ሁሉም እዚህ ጋር እንደምታዩት የምትፈልጉትን የኢሜጅ ሳይዝ ሂስትሪ WhatsApp እዚህ ጋር ፎቶ ካቨር TikTok whatever የፈለጋችሁትን በጣም ብዙ ስራ ነው የሚሰራው ማለት ነው እዚህ ጋር እንደምታዩት በጣም ብዙ ነገር YouTube Art እዚህ ጋር እንደምትመለከቱት እዚህ ጋር Twitter Post በጣም ብዙ ነገር Facebook Ads Facebook Cover ሌላ የማይሰራውን ጠይቁኝ Instagram Ads በጣም ብዙ ነገር መስራት ይችላል ማለት ነው ይሄ አጠቃቀም በጣም ቀላል ነው እዚህ ጋር እንደምትመለከቱት YouTube Intro ይሰራላችኋል ማለት ነው ብዙ ነገር ነው የሚሰራው በጣም በጣም በቀላሉ መጠቀም እሱ ብቻ አይደለም ሎጎ መስራት ትችላላችሁ ባነር መስራት ትችላላችሁ የቲሸርት ላይ ምስሎችን መስራት ትችላላችሁ የፈልጋችሁትን ግራፊክስ ዲዛይን ማድረግ ትችላላችሁ በጣም ትልቅ ዌብሳይት ነው በአለም ላይ በጣም ብዙ ሰዎች የሚጠቀሙትም ነው ማለት ነው እና ሳይን አፕ ማድረግ ትችላላችሁ እዚህ ጋር በፍሪ ነው የሚደረገው ምንም አይነት ክፍያ የለውም እና ይሄ ፕሮ ቨርዥን አለው የፕሮን እና የኖርማሉን ልዩነት አሳያችኋለሁ ማለት ነው እዚህ ጋር ብዙ ነገሮች አሉ እዚህ ቪዲዮዎች ከፈለጋችሁ ቪዲዮዎች አሉ ብዙ ነገሮች ነው እዚህ ውስጥ ይዞ ያለው እና ለእናንተ ዛሬ እንዳይበዛና ሰዓታችን እንዳይሻማን ብቻ የተወሰኑትን ፓርት ብቻ አሳያችኋለሁ ማለት ነው እዚህ ጋር የውላችሁ ቪዲዮዎች ራሱ በተለያየ ሞባይል ቪዲዮዎች እዚህ ጋር ቪዲዮ ኮሌክሽን ብዙ ነገር ነው እዚህ ጋር ዩቲዩብ ቪዲዮዎች አይነት በጣም ብዙ አይነት ነው ያለው እና ይሄ ራሱን ይቻላል የተለያየ ቱቶሪያል ይፈልጋል ግን ለእናንተ ቀለል ባለው ለምሳሌ ያክል ለእናንተ አሁን የዩቲዩብ ኢንትሮን ኦር ተምብኔልን ኦር ብቻ አንደኛውን እንዴት እንደሚሰራ በቀላሉ ያንዱን ላሳያችሁና በቀጣይነት የእናንተ ፍላጎት ከታየ በስልካችሁ እንዴት አደርጋችሁ ሁሉንም በተራተራ እንዴት መስራት እንደምትችሉ በተራተራ እየሰራን አብረን እናያለን ማለት ነው እስቲ ዛሬ
በጣም ቀለል ይላል ምለውን አንዱን እስቲ መርጬ ለእናንተ ልስራላችሁ ማለት ነው። ለምሳሌ ሎጊን እዚህ ጋር ሪጅስተር ማድረግ ትችላላችሁ። ያው አፕሊኬሽኑ ስልካችሁ ላይ ካለ ባትመዘገቡም ብትመዘገቡትም ኖርማል ነው። ብትመዘገቡ ፋይላችሁ በጂሜላችሁ ሴቭ ስለሚደረግ የትማይሄድ ማለት ነው። እዚህ ጋር ለምሳሌ እኔ ሎጊን እንስናካ ከዚህ በፊት የተጠቀምኳቸው ጂሜሎች ስላሉ እንደዚህ ያመጣልኛል። አዲስ ከሆናችሁ እናንተ ቀጥታ እዚህ ጋር መጣችሁ ክሬት ኢሜል ሰጡትና ፓስወርድ ይልክላችኋል። በቃ ተከፈተ ማለት ነው። በጣም ቀላል ነው። ይሄ ፕሮ ቨርዥን አለው ነገራቸው ላይ ክፍያ አለው። የክፍያው ደግሞ ከዚህ ከመጣውት በጣም የተለየና ብዙ ኢፌክተሮችን ውስጥ ያዘ ስለሆነ አሁን በቀላሉ እዚህ ወደ አንድ እስቲ እንስራ። እዚህ ጋር ለምሳሌ መጣና ዩቲዩብ ተምብኔል ብዬ ልጻፍ። ዩቲዩብ ለምታዩት ስለ ዩቲዩብ ብቻ እዚህ ጋር አንብቡልኝ። ዩቲዩብ ቻናል አርት፣ ዩቲዩብ ሎጎ፣ ዩቲዩብ አድስ፣ ዩቲዩብ ተምብኔል፣ ዩቲዩብ ቪዲዮ ኤድስ፣ ዩቲዩብ ሾርትስ፣ ዩቲዩብ ቱቶሪያል ተምብኔል የሚለውን አንድ ይልንካ። የዩቲዩብን ቱቶሪያል የሚሰራ እንደኔ አይነት ቻናል ሊሰራቸው የሚችሉ ተምብኔሎችን ምን አይነት እንደሆኑ እስቲ ዲዛይን ያደርግልኛል ማለት ነው። ይከፍታል። ኔቴ ጥሩ ስላልሆነ እንጂ በጣም ፈጣን ነው። ብዙ ነገሩ በጣም የምትወዱት ነው። እናንተ ሞክሩት በደንብ። ኮሜንት ስር አስቀምጡልኝ። የፕሮ ቨርዥኑን በዚህ ሰሞን አዘጋጅቼ ማቀርብላችሁ ይሆናል። በራሴ ግን ሌላዎቹን ለምሳሌ የየአንዳንዱን አጠቃቀም ስላለን የምትሉኝ ከሆነ ጊዜ ወስጄ የእነዚህን አንዳንዳቸውን ላሳያችሁ እችላለሁ ማለት ነው። ያው ኦንላይን ነው የሚሰራው። ዋይፋይ ያላችሁ ቤተሰቦች ላችሁ ይህን መስራት ትችላላችሁ። አሁን እንደምትመለከቱት ይኸውና እነዚህን ነገር ነው የምላችሁ። የክፍያው የሚፈልገው አይታችኋል። እዚህ ጋር ፕሮ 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 የሚሉት እነዚህ ነገሮች የክፍያ ስለሆኑ ነው። የክፍያ ስለሆኑ ፒክቸሮቹ በክፍያ ይይዝብናል ማለት ነው። ለዚህ እነሱን እንዴት አድርገን መጠቀም እንደምንችል፣ ፍሪውን እንዴት መውረድ እንደምንችል እናያለን። አሁን ዝም ብዬ አንድ ኖርማል ፒክቸር ተጠቅሜ እሰራላችኋለሁ ማለት ነው። ይሄኛውን ፒክቸር ተጠቅሜ አንድ ተምብኔል እሰራላችኋለሁ ማለት ነው። ለእናንተ ቀጥታ እንዲመጠን እዚች ጋር የምታዩት ይሄ ከስር የምትመለከቱት ፒክቸሩ ነው። ፎቶውን ይሄን ኤዲት ማድረግ እንችላለን። እዚህ ጋር ባክግራውንድ ስምትለዋን ነክተን የከለሩን ባክግራውንድ መቀየር እንችላለን ማለት ነው። ለምሳሌ እዚህ ጋር እንጽፍለታለን። እንደምታዩት how to make youtube thumbnail ብዬ ጽፍ ያለው እና እዚህ ጋር ከለር መቀየር ትችላላችሁ። እና እንደዚህ ባክግራውንዱን ፈታ ባለ ነገር እናርክም ካላችሁ እንደዚህና ቀላሉ ቴክስቱ እንደዚህ ከጻፋችሁ በኋላ ማለት ነው
በቀላሉ እንደዚህ በተጽፉት በጣም በቀላሉ እንደዚህ ያደርጋችሁ ያማረ የተዋበ ተምብኔል እዚሁ ላይ መስራት ትችላላችሁ ማለት ነው። እንደዚሁ ይሄንን ቀጥታ ዳውንሎድ ብላችሁት ማለት ነው። እዚህ ጋር ዳውንሎድ በተን አነክታችሁ ያው እዚህ ጋር ይመርጥላችኋል ማለት ነው። ከዛ ዳውንሎድ ነው YouTube ተምብኔሏን ብቻ አውርደናል እዚህ ጋር ያውላችሁ ኦፕን ቢዩአል ለማለት ነው። ሲጨርስ እንደዚህ በቀላሉ ሰርታችሁ የተለያዩ እናንተ የምትፈልጉቸው ያውን ተምብኔሉን እየሰራሁት እንደዚህ አድርጋችሁ ብትሰሩ በጣም በቀላሉ የተለያዩ ዲዛይኖችን መጨመር ትችላላችሁ ማለት ነው። የተለያዩ ዲዛይኖችን ዲስካርድ ቢዩአል አይጠቅመኝም እኔ ሌላ አወርዳለሁኝ ማለት ነው። እና እንደዚህ አድርጋችሁ ሴቭ አድርጋችሁ የተለያዩ በቀጣይነት እንደናንተ ፍላጎት ከጠየቃችሁና ኮሜንት ካደረጋችሁ ላይክ አረጋችሁ ማለት ነው። በጣም የተለያዩ የዩቲዩብ ባክግራውንድ ዩቲዩብ ተምብኔል ዩቲዩብ ሾርት ቪዲዮ ቀጥታ ዳውንሎድ አረጋችሁትን ለማግኘት እዚህ ስር ዳውንሎድ ስር ተመጥቶና እዚህ ጋር እንደምታዩት ያውና ያሁን ዳውንሎድ ያደረግነው እንደምትመለከቱት ይሄንን የመሰለ ተምብኔል ሰርተናል ማለት ነው። እንደምታዩት የፎቶ በጣም ከፍተኛ ጥራት ባለው መልኩ ነው የሰራውና ይሄ ዌብሳይት ማለት ከፍተኛ ሪዞሉሽን ያላቸው ተምብኔሎች በስልክ ምንሰራቸው በተለየ ኳሊቲ የሚሰራልን ስለሆነ ይሄ በቀላሉ ዝም ብዬ ነው ተጠባችሁ ደግሞ ጊዜ ወስዳችሁ ሰሩት በጣም ኳሊቲ ያላቸው ነገሮች መስራት ትችላላችሁ ማለት ነው። እስካሁን አብራችሁ የነበርኩት እንደነገርኳችሁ ነው ከማልኝ ካንቫን በጣም በስፋት እና ያለን ማለት ነው። ፕሮ ሆኖ ደግሞ የተዘጉብንን እነዚያን ቦታዎች እንዴት አደርገን መክፈት እንደምንችልና በቀላሉ መጠቀም እንደምንችል አብረን እናይበት ይሆናል። ለቻናሌ አዲስ ሆናችሁ ቤተሰቦች ሰብስክራይብ በማድረግ ቤተሰብ መሆናችሁን እንዳትረሱ። ዛሬ አመሰግናለሁ። ባይ ቻው።